ለሰዓቱ የመረጥናቸውን ዜናዎች መረጃዎች እንዲሁም መልእክቶች ወደ እናንተ ማስተላለፋችንን እንቀጥላለን። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። የጁንታው አሁን ያለበት አቋም ምንድነው? ወቅታዊ ሁኔታውስ ምን ይመስላል? ቀጣይ ፍላጎቱስ ምን ነበር? የግንኙነት ሁኔታውስ እንዴት ነበር? የጁንታው ዋነኛ የእዝ ቦታዎችና ዋሻዎች የት የት ይገኛሉ? እስካሁን በተከስኳቸው ጉዳዮች ያገኘነውን መረጃ ለእናንተ ልናደርስ ወደናል። እስከ ፍጻሜው እንድትከታተሉን ጋብዘናል። ወቅታዊ እንቅስቃሴውን በተመለከተ ህወሓት በትግራይ ክልል በሰሜን እዝ ላይ ያንን ዘግናኝ ድርጊት ከመፈጸሙ በፊት አስቀድሞ የመከላከያ አመራርን በብሔርና በተለያዩ መደለያዎች እንደመለመለ ድርጊቱ በተፈጠረ ዕለትም መቀሌ ውስጥ ብዙ የመከላከያ አባላት እንዳልተጎዳ ይልቁንም እጅ እንዲሰጡ ተደርጎ በወቅቱ በመቀሌ ከተማ ቀበሌ 18 የሚገኝ ንግድ ባንክ ግቢ ውስጥ ለተወሰነ ጊዜ ተይዘው እንዲቆዩ ካደረጉ በኋላ መቀሌ አቅራቢያ ኮሮኮንች አደሃ የሚባል ሰፊ ግቢ ውስጥ በማስገባት በጥበቃ ስር መሆናቸውን ተናግረዋል። የጁንታውንና መቀሌ ከተማ ወቅታዊ ሁኔታን በተመለከተ እንደሚከተለው ይገለጻል። መቀሌ ከተማ ውስጥ የሚኖሩ የተለያዩ ብሔሮች ያሉ ቢሆንም ከአፋር ብሔር ተወላጅ ውጪ ሌላው መውጣትና መግባት እንደማይችል የመከላከያ ሰራዊት በመቀሌ ከተማ እርምጃ መውሰድ ሲጀምር በከተማው ውስጥ የትግራይ ልዩ ኃይል ሚኒሻና ወጣቶች በጋራ በመሆን ከትግራይና ከአፋር ብሔር ውጪ ያሉ ብሔሮች ላይ ግድያ፣ ዘረፋ፣ አፈና፣ ንብረት ቃጠሎ ለማድረስ የቅድመ ልየታ ስራ እየሰሩ መሆኑን ውቅሮ ከተማ የሚኖሩ ነዋሪዎችን በማስወጣት በከተማው ዙሪያ ፈንጅ መቅበራቸውን፣ ነዋሪዎችም ወደ ገጠር ወደ ተለያዩ አካባቢዎች እየወጡ መሆኑን፣ ከመቀሌ ወደ አባላ የሚወስደው መንገድ በተለያየ ቦታ በመቆረጥና አፈር በመከመር የተዘጋ ሲሆን ከመቀሌ ወደ በርሃሌ የሚወስደውን መንገድ ክፍት በማድረግ እየተንቀሳቀሱበት መሆኑን፣ ኡስማን አሊ የሚባል የቀድሞ በአፋር ክልል በርሃሌ ወረዳ አስተዳደር የነበረና በትግሉ ወቅት አብሯቸው ሲታገል የነበረ በቁጥር ያልተለየ ገንዘብ በጥቁር ቪኤት ጭኖ በትግራይ ልዩ ኃይል ታጅቦ እስከ በርሃሌ ወረዳ ትግራይ አዋሳኝ የሸኙት መሆኑን፣ ኡስማን አሊ የራሱ ጎሳ መሪ የሆነውን ደረሳ አብዳላ ከዞን 2 ኮነባ ወረዳ ወደ ዞን 2 በርሃሌ ወረዳ በማስጠራት ከተሰጠው ገንዘብ የዳህሜላ ጎሳ አባላት የሆኑ ወጣቶችና የተለያዩ የማህበረሰብ ክፍሎችን መከላከያ እየወሰደ ያለው ህግ የማስከበር እርምጃ ትክክል አለመሆኑን እንዲቃወሙ የማደራጀት ስራ በመስራት ላይ መሆኑ፣ የጁንታው አመራሮች ከአጉጉሞ ታጣቂ አመራሮች ጋር የቅርብ ግንኙነት በመፍጠር እየተንቀሳቀሱ መሆኑን፣ በመቀሌ ከተማ ለመንግስት መረጃ የሚያቀብለውና ሌላውን ህዝብ ለመለየት የሚያስቸግር ስለመሆኑ፣ በትግራይ ክልል ዞን ፖሊስ ጽህፈት ቤት ከከተማው ለመውጣት የሚፈልግ የከተማው ነዋሪ ከፍተኛ ቁጥር ያለው ሰልፍ ስለመኖሩ፣ ሌላው ደግሞ ቀጣይ ፍላጎታቸው ምን ይመስላል የሚለውን እንመለከታለን። በአፋር ክልል ዞን 2 በርሃሌ ወረዳ ቦታ በሚባል አካባቢ በኡስማን አሊና ደረሳ አብደላ አማካኝነት እንዲሁም በጉጉሞ በኩል የህወሓትን አመራሮች ለማስመለጥ እቅድ ስለመኖሩ፣ ይህን ለማስፈጸም ለኡስማን አሊ በጥቁር ቪኤት ቁጥሩ ያልታወቀ ከፍተኛ ገንዘብ ስለመክፈላቸውና በአካባቢው ሊያመልጡ ይችላሉ በሚል ወኪሉ የሰጠው መረጃ አቦይ ስብሃት፣ አቦይ ጸሐዬና ኬሪያ ኢብራሂም ሊሆኑ እንደሚችሉ፣ ኡስማን አሊ የተሰጠውን ተቃውሞ የማስነሳት ተልእኮ ተግባራዊ በማድረግ የመንግስትን ትኩረት አቅጣጫ በመቀየር በሽፋን ለማስመለጥ እንደሚሰራ፣ በከተማው ያለውን ከአፋርና ትግሬ ብሔር ውጪ ያለውን ብሔር በማጥቃት በሀገር ደረጃ የብሔር ግጭት እንዲነሳና በመላው ሀገሪቱ አለመረጋጋት እንዲፈጠር ቀጣዩ ፍላጎታቸው ይህን ይመስላል። የግንኙነት ሁኔታቸው ደግሞ አመራሩ በወታደራዊ ሬዲዮ እንደሚገናኝ መግለጫ በሚሰጥበት ወቅት ኃይለ ሚካኤል ገሰሰ የተባለ የድምጽ ወያኔ ጋዜጠኛ ብቻ ተመርጦ የሚቀርብ ስለመሆኑ፣ መግለጫ የሚሰጠው አድማስ ዩኒቨርሲቲ ፊት ለፊት በሚገኘው ህንጻና የተለያዩ ቦታዎች ስለመሆኑ፣ አመራሩ በግልጽ በአንድ ላይ እንደሚገናኝ በመግለጽ ደብረ ጽዮን መንደር 18 ኬሪያ 03 ጌታቸው 14 አደባባይ ማዞሪያ መሆናቸውን ያገኘነው መረጃ ይጠቁማል። አራተኛው የጁንታው ዋነኛ የእዝ ቦታዎችና ዋሻዎች የት ቦታ እንደሆኑ የደረሰን መረጃ ይኖራል። ሞሶቦ ሲሚንቶ ፋብሪካ ውስጥ ለውሃ ጉድጓድ በሚል በሻይኖች የተቆፈረና
በኮንክሪት የተሰራ ሁሉም ነገር የተሟላለት ቪላ ቤት መኖሩ አጸቢ አካባቢ ባለ ጫካ ውስጥ ለመደበቅ ማታ ማታ መንገድ መጥረግ ስራ እየሰሩ መሆኑን አጼ ዮሐንስ ሙዚየም ውስጥ የሚገኝ ግራውንድ ቤት መኖሩ ኩያ አካባቢ የሚገኝ ኖብል ሆቴል ህንጻ ስር የሚገኝ ቤት መኖሩ አብርሃ ወሐጽባሃ ገዳም ይቦታ በኮማንዶ የሚጠበቅ ሲሆን የመሳሪያ ክምችት አለበት ተብሎ የሚጠረጠር መሆኑ ሐውልት አካባቢ የሚገኘው የድምጽ ወያኔ ስቱዲዮ ውስጥ ያለ የተሟላ አዳራሽ የሚጠቀሙ መሆኑን ፕላኔት ሆቴል ቅጥር ግቢ ውስጥ የነዳጅ ማደያ መኖሩን በግቢው ውስጥ ብላክ ዶር የሚባል ካስተናጋጅ ውጪ የማይገባበት ስውር ቤት ስለመኖሩ የተገኙ ፍንጮች ይጠቁማሉ። ወደ መቀሌ የገሰገሰ ያለው የኢትዮጵያ መከላከያ ሰራዊት የማጥቃት ዘመቻውን በሁሉም ግንባር ባለ 9 ጎራሹ በቢኤምና መድፍ የታገዘ እንደሆነ መረጃዎች ያመለክታሉ። ውጊያው እስከዛሬ ከተደረጉት ውጊያዎች በብዛት በሁለቱም ወገን በከባድ መሳሪያ የታገዘ እንደሆነ ያገኘነው መረጃ ያመለክታል። ህወሓት በማይካድራ የፈጸመውን እኩይ ተግባር ለመድገም እቅድ አውጥቶ እየተንቀሳቀሰ መሆኑን ፌደራል ፖሊስ አስታወቀ። ለመላው የሀገራችን ህዝቦችና ለዓለም አቀፍ ማህበረሰብ በትግራይ ክልል የጀመርነውን ህግን የማስከበር እርምጃ ሁለተኛ ምዕራፍ ተጠናቆ የመጨረሻውና ሶስተኛው ወሳኝ ምዕራፍ ላይ ደርሰናል። ይህ በዚህ እንዳለ ጽንፈኛው የህወሓት ጁንታ ቡድን መቀሌ ከተማ ውስጥ የሚኖሩ የትግራይ ተወላጆች ያልሆኑትን ሰዎች ማረድ፣ አንገታቸውን በገመድ ማነቅ፣ ንብረታቸውን መዝረፍና ማቃጠል፣ የመከላከያ ሰራዊታችንን የደንብ ልብስ በመልበስ ሰዎች ላይ በድንገት ተኩስ በመክፈት ሰሞኑን በማይካድራ የፈጸመውን ብሔርን መሰረት ያደረገ አስነዋሪ፣ አሳፋሪና አሰቃቂ ጭፍጨፋ ለመድገም እቅድ አውጥቶ ተግባራዊ ለማድረግ እየተንቀሳቀሰ መሆኑና ይህንን እኩይ ተግባር ከፈጸመን በኋላ ድርጊቱ የተፈጸመው በመንግስት ነው ብሎ በሚዲያ ለማሰራጨት የተዘጋጀ መሆኑን ከህብረተሰቡ መረጃ ደርሶናል ይላል የፌደራል ፖሊስ። በመሆኑም ሁሉም ኢትዮጵያዊና ዓለም አቀፍ ማህበረሰብ ይህንን የጥፋት ሴራ ተከትሎ ጁንታው ቡድን ሊያሰራጭ የተዘጋጀውን የሐሰት ፕሮፓጋንዳና ይህንን እኩይ ተግባር አስቀድሞ እንዲረዳና ተቀባይነት ያጣ ዘንድ የበኩላችሁን ጥረት እንድታደርጉ ማሳሰብ እንወዳለን ብሏል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ ከልብ እናመሰግናለን።